Me. Moo. Me. Ma. Me. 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 Oh! Whoa! Tia, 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 run. Rumble, he's gonna burst a blood vessel because I pissed his wife. ያው ብዙ ጊዜ ሴቶች ድምጽ እንደውታል ለምን ቢባል ኖርማል ሳውራ እንዲቆነ ሳውፍሮው እንዲቆነ በጣም ሳውፍሮው ደሞ እንዲቆነ በጣም ሳውፍሮው ደሞ እንዲቆነ ሲዘፍንበት እንዲቆነ እንዴት ይወደዱ Gomez, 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 አንዳን እንኳን ቡና መታፈላልኝ እዘልኝ መትመጣ የምርሽ ነው እንዴ የትኛው ነው ይሽልሽ ልምጣ አይና ትገም ወክለሽ ቻልፍና ደመቆና ያልነሽ የሽና ሃይማኖት ብዙነሽ አልማዝና ጅሩት ነሽ እጅጋ የውነት በላይነሽ አለምና ቅድስት ሽመልጃ የምልጊ ግን ውሸት ከየት ነው የምታመጣቸው የኤደንን በጠይቃት እሺ ምትለኝ መስሻል ለሁሉ ነገር አደረጋችሽ ምን አንዴ ቶሚ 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 ቶም እኔ ነው እንዴ አዎ እንት ነው አድናቂ ነኝ አባዬ እኔ አላምን በዚህ ጥልማ አይታይም ባሎ ነው አዎ ምን ነው አይ ምን ሳላል አላቀበል እንዴ ምን ነው አላቀበል Salut.
አቤት ስንቴ ነው አቤት አትበይኝ አልኩሽ አቤት አትበይኝ እና እሺ ምን ልበል ወይ ስትይ ደስ ይለኛል ውዴ ፍቅሬ አቤት አትበይኝ ገባ ወይ ተራሽ ወይ ፓዳም ፓም ፓዳም ፓም ገና ለቤቱ አንድ ፍሬ ልጅ ናት ለቁም ነገር አልደረሰችም ሻምፓኝ መድፋት ነው ስራው በቃኝ ስምንተኛ ክፍል ያልኩ በጣም ጅል ነበርኩ በእርግጥ አሁንም ጅል ነኝ ስም ተነትን ነው ለምሳሌ ቆይ ዮናታን አብይ ነው ዮኒ ብዬ ጠርቼ ና ናማልኩ አስጠርቲ ታ ታንቀሙት ሲለኝ ንብ ነደፈኝ የዛሬው ቪዲዮ የሚሆነው እንግዲህ ጠጅ ማስተውቂያ ቢኖር ምን ታስባለህ ያለ ነገር ብር እንዳለ ወጥቶ ሲዘፍና አይተናል በኮሮና ምክንያት መውጣት ስለማይችሉ ትሬቨር ነው ደግሞ አሜሪካስ ሞክሮ ተሰድቧል ለምን ማህበራዊ ኑሮ ያቁማ እኛ ሀገር ግን ላሳያችሁ ማህበራዊ ኑሮ ያብደ እንደሆነ ልክ እኔ መስፈስ ጀመር ሁሉም ይከተለኛል ዋናው ነገር ሰላም ዋናው ነገር ጤና ባይት ፋና እንታመማለን ግን ምንድነው ሲነረበበት ሰላም መጋዝ ድምጽ ይረብሻል አለ ዘናናችሁ ባልኩት ወራ ወይ ማሪ ተገናኘን እኮ እኮ ናፍቀሽኛል ግን የበዚህ በኮሮና ቫይረስ በቃ ቤታችሁ ቁጭ በሉ ውጫቱ ጥሩን ከካቁሙ ስለተባለ እኮ እንጂ ባገኝሽ ደስ ይለለ ግን እኮ ጥሩ ናፍከኝ ናፍከኝ ማለኝ ናፍከኝ አለዳለ ማንንም ሶሻል ዲስታንስ ምናምን እየተባለ ተሳስተኝ ስልኩን ነው እንደውም በአልኮል ማጥፋ እንዴ መግሪ ባለፈው የሰጠሽኝ ሀሳብ የኔውድ አንቺ ካጆች ደግሞ እንዴ መግሪ አቤት ሰላም ነው እንዴ ከቷ ጀምሮ አንቺ ነው አምጠፈቀው ታገብኛል ነው ማግሪ ማግዲ ይሄው እኮ ሳኒታይዘር አኩት አቤል ስለ ሳኒታይዚንግ እኮ አይደለም እና ምን ለከም ደስ ያለኝ ማጥመጨኝ ማልወድክም እና ምን ያረክ ነው ወይኔ ሸከብ ያመረ ሰው ታዘነጭ አይታይ ለማማለል ወዲ ቀረባለች እንዴ